ሰላም ሰላም፣ አህመድ ይባላለሁኝ። ዛሬም አንድ ምሳሌ ይዘን መጥተናል። ምንድን ነው የሚለው ምሳሌያችን? ፋይንድ ዘ ሪዛልታንት ቬክተር አር ኢዝ ኢኳልስ ቱ ቬክተር ኤ ፕላስ ቬክተር ቢ ፕላስ ቬክተር ሲ ነው የሚለው። ኤንድ ዘ ዳይሬክሽን ፍሮም ዘ ፖዘቲቭ ኤክስ አክሲስ ባይ ዩዚንግ ኮምፖነንት ሜትር ነው የሚለን። እንግዲህ ጥያቄያችን ምንድን ነው የሚለውን ስንመለከት ምንድን ነው ሪዛልታንት ቬክተራችን ፈልጉን የተባል ነው። ይሄ ሪዛልታንት ቬክተር የሚባለው ምንድን ነው? ሪዛልታንት ኦፍ ኤ ፕላስ ቢ ፕላስ የሚለውን ፈልጉ። ከዛ ሁለተኛው ጥያቄያችን ምንድን ነው የሚለው ዘ ዳይሬክሽን ፍሮም ዘ ፖዘቲቭ ኤክስ አክሲስ ባይ ዩዚንግ ኮምፖነንት ሜትር ነው። እንግዲህ ምንድን ነው ልክ ሪዛልታንት ቬክተሩን ካገኘ ነው በኋላ ይሄ ሪዛልታንት ቬክተር ከፖዘቲቭ ኤክስ አክሲስ በምን ያክል አንግል ይገኛል ወይም ዳይሬክሽኑን ግለጹ ነው የተባል ነው። ወይንም ከዚህ ቀደም እንደተነጋገር ነው ፖላር ፎርሙን ማለት ነው። በሌላ አነጋገር ፖላር ፎርሙን ፈልጉ አይነት ነው ይሄን እየጠየቀን ያለው። ተጠቀሙ የተባለው ሜትር ደግሞ ምንድን ነው? ኮምፖነንት ሜትር ነው። ኮምፖነንት ሜትር ማለት ከዚህ ቀደም ዲፋይን አድርገነዋል ባይ ሪዞልቪንግ ነው። ቬክተሮቻችንን ወደ ኤክስ ዋይ ኮምፖነንት በሪዞልቭ በማድረግ በመከፋፈል ቬክተሮችን እንዴት አድ እናደርጋለን የሚለውን ነገር ከዚህ ቀደም ሌክቸር አይተናል እና አሁን የምንሰራው ያንን ለማጠናከር አንድ ኤግዛምፕል ነው የምንሰራው ማለት ነው። ጥያቄ ወደ ጥያቄያችን ስንመለስ ምንድን ነው እንግዲህ የተሰጠን ቬክተሮች እነዚህ ናቸው። እነዚህ ቬክተሮች ኤ ምንድን ነው ከኤክስ አክሲስ አንጻር 53 ዲግሪ ሰርቷል ይለናል። ቢን ስንመለከት ደግሞ እንደዙ 10 ዩኒት ከዋይ አክሲስ አንጻር 37 ዲግሪ ነው። ነገር ግን ቢን መመልከት አለባችሁ ዳይሬክሽን ስለ ቬክተር ስናወራ ዳይሬክሽን ኮንሲደር ማድረግ ግድ ነው። ስለዚህ ዳይሬክሽናችን ከሌሎቹ አንጻር አሁን ከሲን ባናየውም እንኳን ኤና ከኤና ከሲ የተለየ አቅጣጫ ነው ያለው ዝላ አሁን ስንመለከተው ማለት ነው። ስለዚህ ይሄ እንደዚህ በሚሆነበት ጊዜ እንዴት ነው ሪዞልቭ የምናደርገው የሚለውን ነገር ይሄ አሁን የምንሰራው ኤግዛምፕል ግልጽ ያደርግልናል ማለት ነው። ሲን ስንመለከት ደግሞ እንደዚሁ 10 ዩኒት ነው ያለው ማግኒቲዩዱ ዘን 37 ዲግሪ ነው ከኤክስ አክሲስ አንጻር የሰራው። ዘን እንዴት ነው ሪዞልቭ የምናደርገው የሚለውን ነገር እንይ ለምሳሌ አሁን። ምክንያቱም የመጀመሪያው ምንድነው ፈርስት ሌታስ ሪዞልቭ ዘ ቬክተርስ ነው የሚለው ቬክተሮችን ሪዞልቭ እናደርግ ነው የሚለው። እንግዲህ የመጀመሪያውን ኤን ሪዞልቭ እናደርገው እስቲ። ኤ ሪዞልቭ ሲደረግ ልክ እንደዚህ እንደሆነ ከዚህ ቀደም ተነጋግረናል። ወደ ኤክስ እና ወደ ዋይ ኮምፖነንት መቀየር እንደሆነ ከዚህ ቀደም አውርተናል። ዘን ይሄ ምን ይሆናል ማለት ነው ኤ ዋይ ይሆናል ማለት ነው ኤ ዋይ ምክንያቱም ፓራራል ቱ ዋይ ስለሆነ ማለት ነው። ከዋይ አንጻር ፓራራል ነው ይሄና ይሄ ማለት ዋይ አክሲስ አለ ኤ ዋይ ስንመለከት ፓራራል ናቸው ዘን ኤ ዋይ ተብለን ብለን ሰየም ነው ማለት ነው። እዚህ ላይም ስንመለከት ኤ ኤክስ ነው የሚሆነው ይሄ ማለት ነው ኤ ኤክስ ብንለዋለን ምክንያቱም ወደ ኤክስ አክሲስ አንጻር በኤክስ አክሲስ ላይ ነው ኦቨርላፕ ነው የተቀመጠው ማለት ነው። ዘን ይሄ የምንለዋለን ኤ ኤክስ ብለን እንጽፈዋለን ማለት ነው። ይሄንን ዘን ኤ ኤክስ ብለን ጻፍ እዚህ ላይ ከዛ ይሄንን ከዛ በኋላ ምንድን ነው የምናደርገው ሪዞልቭ እንዴት ይደረጋል የሚለው ነገር ይሄ የማይነር ነገር ነው ከዚህ ቀደም ስለሰራ ነው ማለት ነው። ወደ ቢ እንሂድ። እሺ ቢዚ ኳልስቱ ቴን ዩኒት ተሰጥቶናል። ከዋይ አክሲስ አንጻር ደግሞ 37 ዲግሪ ነው ያለው። ነገር ግን እዚህ ላይ አሁን ሄዳችን ያለው ቱዋርድ ዘ ኦሪጂን ነው። ቱዋርድ ዘ ኦሪጂን ነው ማለት ይሄ ቬክተር ምንም እንኳን ፈርስት ኳድራት ላይ ቢቀመጥም የሚገኘው የት ላይ ነው ማለት ነው? ሰርድ ኳድራት ላይ ነው የሚገኘው ማለት ነው። ይሄን ስትሬች ማድረግ ነው ማለት እንዲቀለን እዚህ ላይ ስትሬች አድርጉት። ይሄንኛው ስትሬች ስታደርጉት ይሄንን ልክ እንደዚህ አድርጉትና ይሄን ቬክተር ቢ በሩት ማለት ነው። ይሄን ቢ ማለት ትችላላችሁ። ይሄንኛውን ቢ ማለት ትችላላችሁ ማለት ነው። ስለዚህ የላይኛውን ቬክተር በሙሉ አሁን በስትሬች በማድረገው እንትን መሳል እችላለሁ ማለት ነው። ልክ እንደዚህ አድርጌ ከዛ በኋላ የምን ይሆናል 37 ዲግሪ ይሆናል። ይሄ 37 ዲግሪ ይሄ 37 ዲግሪ ከመጣልን በኋላ ምን እንደምናደርገው ይሄ 37 ዲግሪ እንዴት መጣ ስንል ምክንያቱም ይሄንን አንግልና ይሄንኛውን አንግል ስንመለከት ቨርቲካሊ ኦፖዚት አንግል አይነት ነው ፎርሙ። ልክ እንደዚህ ከተቀመጠ ለምሳሌ እነዚህ ቬክተሮች ይህንኛውን አንግሎች ብንመለከት ይህ አንግልና ይህ አንግል ምንድን ነው ዘ አር ኢኳል ይለናል። ምክንያቱም በቨርቲካሊ ኦፖዚት አንግል በሚለው የማትማቲክስ ቴረም ማለት ነው። ስለዚህ ልክ እንደዚህ አድርገን ይሄኛውም እንደዙ ይሄኛውና ይሄኛውና ይሄኛውም እንደዙ ተመሳሳይ ነው እኩል ነው አንግላቸው ከሚለው ነው የተነሳ ነው ማለት ነው። ዘን 37 ዲግሪ 37 ዲግሪ ለዛ ነው የመጣው ማለት ነው። ዘን ከዛ በኋላ ይሄን ምን ማድረግ ነው ሪዞልቭ ማድረግ ነው። ሪዞልቭ ስናደርገው ልክ እንደዚህ ነው ሪዞልቭ የምናደርገው
እዚህ ላይ ሪዞልቭ ስናደርገው እዚህ ላይ 90 ዲግሪ ነው ያለው። አሁንም መገንዘብ የሚጠበቅብን እዚህ ላይ ደግሞ 90 ዲግሪ እዚህ ላይ ነው ያለው ማለት ነው። ዘን እዚህ ላይ ምንድነው ትሪያንግሏን ስንጠቀማት ምንድነው የሚሆነው ስንል እዚህ ላይ ደግሞ ለክ ወደዚህ በኩል የሚመጣ ማን አለ አንድ ኮምፖነንት አለ ማለት ነው። በዋይ አክሲስ ላይ አንጻር ስለሚመጣ ይሄን ቢዋይ እንለዋለን ማለት ነው። ይሄንን ቢዋይ እንለዋለን ማለት ነው። ይሄኛው ደግሞ ምን ብለን እንጠራዋለን? ቢኤክስ ብለን ነው የምንጠራው። ቢኤክስ ብለን እንገልጸዋለን ማለት ነው። ይሄን ቢኤክስ አልነው ዘን ቢኤክስ እና ቢዋይ ብለን ሪዞልቭ አደረግነው። ነገር ግን ዝላ ሆማ ማወቅ የሚጠበቅብን ነገር አለ። አንግሉ ከማን አንጻር ነው የተሰጠን ስንል 37 ዲግሪ ከዋይ አክሲስ አንጻር ነው እንዴ? አይደለም፣ ይሄ ግን ከኤክስ አክሲስ አንጻር ነው 37 ዲግሪ የተሰጠን። ስለዚህ ይሄንኛውን ታሳቢ ማድረግ አለብን ማለት ነው። ወደ ሲኒየር እስቲ ወደ ሲኒየር ስንሄድ ደግሞ እንደዚህ አሁን ከኤክስ አክሲስ አንጻር ነው የተሰራው 37 ዲግሪ ተሰጥቶናል። ዘን ይሄንንም ሪዞልቭ እናደርገው ልክ እንደዚህ። እዚህ ላይ ማን አለ? 90 ዲግሪ አለ እዚህ ላይ። ዘን ይሄ ኮምፖነንት ምንድነው? ልክ እንደዚህ ነው የሚሆነው። እዚህ ላይ ሄድ ነው የሚኖረው። እዚህ ላይ ደግሞ እንደዚህ ወደዚህ በኩል የመጣበት ሄድ ይኖረዋል ማለት ነው። የማንኛው የኤክስ አክሲሱ ማለት ልክ እንደዚህ ማለት ነው። ዘን እዚህ ላይ ምን ይሆናል? ሲዋይ ነው የሚሆነው። ይሄ ሲዋይ አልነው። ይሄኛው ደግሞ ምንድን ይሆናል? ሲኤክስ ነው የሚሆነው ማለት ነው። ሲኤክስ አልነው ማለት ነው። ዘን በነገራችን ላይ እዚህ ላይ አሁን ኮምፖነንቶቹ በምናይበት ጊዜ ኤክስ እና ኤዋይ ስንመለከት ሄድ ቱ ቴል ኮኔክሽን አላቸው። ዘን ከመጀመሪያው ቴል ተነስተን እስከ ፋይናል ሄድ ድረስ ያለው ምን ይሆናል ማለት ነው? ሪዛልታንት ቬክተር ኤ ይሆናል ማለት። ስለዚህ በሄድ ቱ ቴል ኮኔክሽን ራሱ ኤክስ ፕላስ ኤዋይ እኩል ይሆናል 50 ዩኒቲ የሚለውን ያሟላልናል ማለት ነው። ስለዚህ ሪዞልቭ አደረግን አይደል? አሁን እንግዲህ ይሄንን ምንድነው በግራፊካሊ ሪዞልቭ አደረግን ያየ ነው። እስቲ በቁጥር ደረጃስ ምንድነው የሚሆነው የሚለውን ነገር እንይ። እንግዲህ ኤክስ ማለት ነው የሚለው ስንመለከት ምንድነው ኤክስ ምንድነው አጀሰንት ነው አይደለ? ዘን ኤክስ ኢዝ ኢኳልስ ቱ ማይነስ 50 ኮዝ እንልና 53 ዲግሪ ነው የምንለው። ምክንያቱም ከዚህ ቀደም አውርተነዋል ኮስ ቴታ ኢዝ ኢኳልስ ቱ አጀሰንት ዲቫይደድ ባይ ሃይፖተነስ ብለን ማለት ነው። አጀሰንታችን ደግሞ ኤክስ ነው፣ ሃይፖተነሳችን ደግሞ እንደዚህ 50 ዩኒት ነው። ዘን ክሊክ ክሮስ አድርገን ኤክስን ስለሆነ የምንፈልገው ማለት ነው ኤክስ ኢዝ ኢኳልስ ቱ ማይነስ 50 ኮዝ 53 ዲግሪ ይመጣል። ማይነሱ ለምን መጣ ስንል ምክንያቱም ሰከንድ ኳድራት ላይ ነው የሚገኘው ይሄ ቬክተር ማለት ነው። ይሄ ቬክተር ሰከንድ ኳድራት ላይ የተገኘ ማለት ዋይ አክሲስ ፖዘቲቭ ሆነና ኤክስ ግን ኔጌቲቭ ነው የሚሆነው። ለዛ ነው ስለዚህ እስቲ የተጻፈውን እንይ። ኤክስ እዚህ ኢኳልስ ቱ ማይነስ ኤ ኮስ 53 ዲግሪ ይመጣል። ዘን እዚህ ኢኳልስ ቱ ማይነስ 50 ታይም 0.6 0.6 ደግሞ ኮስ 53 ዲግሪ እዚህ ኢኳልስ ቱ 0.6 ነው ያለው። ዘን ማይነስ 9 ዩኒት ይመጣል ማለት ይሄ ማይነስ ምንድነው የሚያመለክተው ስንል ቱዋርድ ዘ ኔጌቲቭ ኤክስ አክሲስ እንደሚሄድ ነው የሚነግረን ማለት ነው። ሌላኛው ኤ ዋይ ኢዝ ኢኳልስ ቱ ኤ ሳይን 53 ዲግሪ ነው የሚል። ኤ ሳይን 53 ዲግሪ ደግሞ እንዴት መጣ ስንል ሳይን ቴታ ኢዝ ኢኳልስ ቱ እንልና ምን እንላለን? ኦፖዚት ዲቫይደር ባይ ሃይፖተነስ እንላለን። ኦፖዚቱ ኤ ዋይ ነው፣ ሃይፖተነሱ 50 ዩኒት ነው ዘን ወይንም ኤ ነው። ስለዚህ ክሊክ ክሮስ እናደርገው ከዚህ ቀደም አይተነዋል። ዘን ኤ ዋይ ኢዝ ኢኳልስ ቱ ኤ ሳይን 53 ዲግሪ ይመጣልናል ማለት ነው። እዚህ ኢኳልስ ቱ 50 ታይም 0.8 ይመጣልናል። እዚህ ኢኳልስ ቱ 12 ነው። እዚህ ላይም ፖዘቲቭ ሆነ ስንል ምክንያቱም ሰከንድ ኳድራት ላይ ከሆነ ምንድን ነው ኤዋይ ፖዘቲቭ ነው፣ ኤክስ ግን ኔጌቲቭ ነው የሚሆነው ምክንያቱም ዋይ አክሲስ ሰከንድ ኳድራት ላይ ፖዘቲቭ ስለሆነ የሚሆነው ማለት ነው። ሌላኛው እዚህ ላይ መገንዘብ የሚጠበቅብን ነገር ምንድን ነው ቢኤክስ ነው። አሁን ቢኤክስ እና ቢዋይ ልክ እንደዚህ ያለ ፎርም አይደለም የሚመጡት። ለምን ብትሉ አሁን አንግሉ የተሰራበትን አክሲስ ነው የምንመለከተው። እዚህ ላይ አሁን ቢዋይ ምንድን ነው አጀሰንት ነው ለ37 ዲግሪ። በዚህ ሰዓት ግን ኤዋይ ምንድነው ኦፖዚት ነው ለማን ለ53 ዲግሪ። ስለዚህ ነገሮች ተገላብጠዋል ማለት ነው። ስለዚህ ቢኤክስ ማለት ነው ስንል ማይነስ ቢ እንልና ሳይን 37 ዲግሪ ነው የምንለው። ኮዝ አይደለም የምንለው ሳይን ነው የምንጠቀመው ምክንያቱም ኦፖዚት ስለሆነ ይሄኛው ሳይድ ማለት ነው። ማይነሱ ለምን መጣ ስንል ምንድነው ምክንያቱም ሰርድ ኳድራት ላይ ከገባ ኤክስም ኤዋይም ኔጌቲቭ እንደሚሆን ነው የሚነግረን። ስለዚህ ቢዋይም እንደዚሁ በተመሳሳይ ሁኔታ ቢዋይ ኢዝ ኢኳልስ ቱ እንልና ማይነስ ቢ ኮዝ 37 ዲግሪ ብለን እንሄዳለን ማለት ዘን ቢኤክስ ኢዝ ኢኳልስ ቱ ማይነስ ቢ ሳይን 37 ዲግሪ ነው የምንለው። አሁን ቢኤክስ ስላን ኮዝ እንጠቀማለን አይደለም፣ ከተሰራበት አንግል አንጻር ነው ማየት የሚጠበቅባችሁ ማለት ነው። ዘን ኢዝ ኢኳልስ ቱ ሳብስቲቱት ስናደርገው 10 ማይነስ 10 ታይም 0.6 ዘን ማይነስ 6 ዩኒት ይመጣልናል። ቢ ዋይንም በተመሳሳይ ሁኔታ ሳብስቲቱት ስናደርገው ምን ይመጣልናል? ማይነስ ቢ ኮዝ 37 ዲግሪ ይመጣልናል። ምክንያቱም ይሄ
by ነው አሁን by ስለሆነ የተባለው adjacent ነው then minus b cos 37 ዲግሪ አለ is equals to minus 8 መጣለን እንግዲህ እዚህ ላይ ስንመለከት bx by እና ሁለቶቹ ኔጌቲቭ ነው ምክንያቱም ሰርድ ኳድራት ላይ ስለሚገኝ ማለት ነው then cx ሳምን ይሆናል ስንል አሁን cx ምንድነው c cos 37 ዲግሪ ነው ምንለው እንደ a ተመሳሳይ ነው የሚሆነው ግን ፈርስ ኳድራት ላይ ስለሚገኝ c cos 37 ዲግሪ is equals to 10 times 0.8 then 8 ዩኒት ይመጣልና cy ደግሞ እንደዚሁ c sin 37 ዲግሪ ነው ምንለው ምክንያቱም ይሄ ኦፖዚት ስለሆነ ማለት ነው is equals to 6 ዩኒት ፖዚቲቭ ይመጣልና ማለት ነው እንግዲህ ቀጣዩ ስራችን ምንድነው የሚለውን ስንመለከት ምንድነው then add the corresponding component ነው የሚለው እንግዲህ corresponding component የሚባለው ምንድነው ተመሳሳይ የሆኑ ኮምፖነንቶችን መደመር ማለት ነው ለምሳሌ እንመለከት ax እና bx ማንድ ላይ መደመር ከዛ እንደገና ማንን መጨመር ነው cx ን እንጨምራለን ማለት ስለዚህ እያንዳንዱ ኮምፖነንቶችን በኮረስፖንዲንግ ሚለን ax ን x ን kx y ን ky የመደመር ስራ ነው የምንሰራው ማለት ዘን ay ን ደግሞ ከማን ጋር እንደምራለን ከby ከዛ ጨምራን ደግሞ ማን እንደምርበታለን cy ን እንጨምርበታለን ማለት ስለዚህ ልክ እንደዚህ ነው የሚሆነው ምንም መደናገር የለብንም ማለት ስለዚህ እስቲ እንጻፈው ry is equal to ax plus bx plus cx in the i ነው ማለት እንግዲህ ምንድነው ax bx እና cx ን መደመር ነው አይ ማለት ነው ስንል ዩኒት ቬክተር ነው ዩኒት ቬክተሮች ደግሞ ምንድነው ዳይሬክሽን ፖይንት ማድረግ ነው ስለዚህ አይ ደግሞ ምንድነው ኤክስን ፖይንት ለማድረግ ነው ኤክስን ኤክስን አቅጣጫ ለመግለጽ ነው አይ ብለን እንትን ያለው ማለት ነው ዘን ኤዋይ ፕላስ ቢዋይ ፕላስ ሲዋይ ኢን ዘ ጀነራል ማለት ነው ከዛ በኋላ ምንድነው ጀም ደግሞ ምንድነው ዩኒት ቬክተር አሎንግ ዋይ አክሲስ እንደሆነ ከዚህ ቀደም ተነጋግረናል ዘን ሳብስቲቱት እናድርገው እስቲ ax bx እና cx ሳብስቲቱት ሲደረጉ የሚመጡት ቁጥሮች ማይነስ 9 ማይነስ 8 ፕላስ 8 ይመጣልና ኢን ዘ አያን ፕላስ አለና ay + by + cy በሚለው ቦታ ደግሞ ማይነስ እንደካ 12 ማይነስ 8 ፕላስ 6 ኢን ዘ ጀ ስናደርግ እነዚህ በአጠቃላይ ሲደመሩ ማይነስ 7i ፕላስ 10j ይመጣልና ዘን የዚህን ደግሞ ማግኒቱድ ስንሰራ 12 ዩኒቲ ይመጣልና ይሄ እንዴት ነው ማግኒቱዱን ምንሰራው ስነ ከዚህ ቀደም እናውቀዋለን ማግኒቱድ ኦፍ r ብለን እዚህ ኳርስቱ ካልን በኋላ ስኩዌር ሩት ብለን ከዚህ ቀደም ስላየ ነው ብዙ ማይካብል ስኩዌር ሩት ብለን ማይነስ 7 ስኩዌር ፕላስ 10 ስኩዌር ካልን በኋላ ስኩዌር ሩት መክተት ነው ያን ስኩዌር ሲወጣ 12.2 ዩኒት ይመጣልናል ማለት ነው ስለዚህ የመጀመሪያው መልስ አገኘን ማለት ነው እንግዲህ በቬክተር ደረጃ ማይነስ 7 አይ ፕላስ 10 ጄ ነው ይመጣልን በማግኒቱድ ደረጃ ደግሞ 12.2 ዩኒት መጣልን እንግዲህ የመጀመሪያው መልስ አገኘን ማለት ነው የመጀመሪያው ማለት find the resultant vector የሚለው ማለት ነው እንግዲህ the resultant vector a+b+c የሚለውን ፈልጉ የተባለው እንግዲህ ይሄ መጣልን ማለት ነው ሌላ የቀረ ምንድነው ሁለተኛው ጥያቄ ነው ሁለተኛው ጥያቄ ምንድነው direction from the positive x axis ነው የሚለው እንግዲህ የዚህ r ይሄ -7i+10j የሚለው ቬክተር በምን direction ነው የሚገኘው ከpositive x axis አንጻር ከየት ነው የሚገኘው የሚለውን ነገር ስንመለከት ደግሞ then the direction of r from the positive x axis can be calculated by using ነው የሚለው እንግዲህ the direction of r ማለት ነው የዚህን ቬክተር ማለት ነው -7i+10j የዚህን ቬክተር resultant ቬክተራችንን የዳይሬክሽን ከፖዚቲቭ ኤክስ አክሲስ አንጻር እንዴት ነው የምናገኘው የሚለው ስንመለከት ምንድነው ቴታ ኢኳልስ ቱ ታን ኢንቨርስ ኦፍ እንደና ry ዲቫይደድ ባይ rx ነው ማለት ነው ታን ኢንቨርስ ብለን ይሄን ከዚህ ቀደም አውርተናል ዳይሬክሽን እንዴት እንደሚፈልግ ማለት ነው ዘን ታን ኢንቨርስ ኦፍ እንደላ ry ማለት ይሄን ነው ዘን ዲቫይደድ ባይ ማይነስ 7 እንላለን ማለት ነው እዚህ ላይ ግን አሁን ማወቅ የሚጠበቅብን ነገር አለ rx ኔጌቲቭ ነው ry ግን ፖዚቲቭ ነው rx ry ፖዚቲቭ ነው rx ኔጌቲቭ የሚሆነው የት ነው ስንል ሰከንድ ኳድራት ላይ እንደሆነ እናቃለን ሰከንድ ኳድራት ላይ ደግሞ ምንድነው ልክ ይሄኛው 90 ዲግሪ ልክ እንደዚህ ይመጣና ከ90 ዲግሪ የበለጠ ነው ማለት ነው ስለዚህ እዚህ ኳልስቱ 125 ዲግሪ ይመጣል ይለናል ይሄ ግን እንዴት መጣ የሚለው ስንመለከት ኖርማሊ ግን ታን ኢንቨርስ ኦፍ 10 ዲቫይደድ ባይ ማይነስ 7 አድርጋችሁ በካልኩሌተር ስትሰሩት የሚመጣላችሁ -55 ዲግሪ ነው -55 ዲግሪ ነው ይመጣላችሁ ይሄ ግን መልሳችን አይደለም አሁን ማወቅ የሚጠበቅባችሁ ነገር ምንድነው ይሄ መልሳችን አይደለም -55 ዲግሪ ስለሆነ ያ መልሳችን ነው ብላችሁ መውሰድ የለባችሁ ምክንያቱም ምን መሰላችሁ ምክንያቱም የተጠየቀው ምንድነው from the positive x axis ነው ይሄ ምንድነው ልክ እንደዚህ ሆነና ይሄ resultant vectorችን ቢሆን እዚህ ላይ ማለት ነው ስለዚህ ከዚህ ተነስተን እስከዚህ ድረስ ያለችውን አንግል ነው አሁን እየጠቀስን ያለው ከኔጌቲቭ x axis አንጻር ማለት ነው አሁን ግን የተጠየቀው ግን ከዚህ ተነስተን እስከዚህ ድረስ ስለሆነ የተጠየቀው ምንድነው ምንድነው እናደርገው ከ180 ዲግሪ ሲቀነስ 55 ዲግሪ ስናደርግ የሚመጣልን መልስ 125 ዲግሪ ነው ይመጣልን ይሄ 125 ዲግሪ ማለት ነው 125 ዲግሪ ስለዚህ የመጣው ምንድነው ከ180 ዲግሪ ላይ ቀንሱት እዚህ
180 ዲግሪ ሲቀነስ ይመጣላችኋል 55 ዲግሪ ይመጣልናል ማለት ነው ኢኳልስ ቱ 125 ዲግሪ ይመጣልናል ማለት ነው ስለዚህ ይሄን ታሳቢ አርጋችሁ ነው መሄድ ያለባችሁ ማለት ነው ይበልጡን ደግሞ ሰርድ ኳድራት ላይ ፎርዝ ኳድራት ላይ እንዴት ነው የሚሆነው የሚለውን ነገር ለወደፊት አንድ ሌክቸር አዘጋጅተናል ያን ሌክቸር ስናየው ግልጽ ይሆንልናል ማለት ነው ለዛሬ እዚህ ላይ ይበቃናል ላይክ ሼር ሰብስክራይብ አርጉልን ኮሜንታችሁን ጻፉልን እናመሰግናለን